لا إثيوبيا بهراوي بانك يميك أربو يورك مرتنديج أمر بهجو تشلايت أنكارار مجايتو سادة مهنون يبانكو غجي ما مومهراتو غلزو لهجاوي أمراتوش ما برتاچا بمستات لبانكو يميك أربو يورك مرتنديج أمر إيه تسرى مهنون تغلزوال يا إثيوبيا بهراوي بانكنا تطريتا قومات بولد 16 بجات يبانك يروبا متافت أزملاي كهزبتو كوش مكر بيت يا بلان بجتنا فاينانس قدوش قومي كوميتي غارو يتادرقوال يا بانكو غجي مامو مهرتو بزيهو غزين دالوت ورق لا إثيوبيا إيكونومي يميج أوتاو مينا كفتينيانو كتقي تامتات بفيت ورق ودوجي بملاك اسكا 600 مليون دولار يغين اندنبر أستوسو بهقوت انقدنا بتليا يوچه گروج غبيو إياش قولك قولمتو البلوال بتليم ورق أمراج بهونو أكاوابيو چيز اتاچه گرن دي فترنا هبتو بهقوت منگر انديوت أبا مادرق اندان دي منگست يسرا حالافيو چجمر اجاچو اندال ወደ ብሔራዊ ባንክ የሚቀርበው የወርቅ ምርት እንዲጨምር የክልል መንግስታት ጠንካራ ድጋፍ ሊያደርጉ እንደሚገባ አስገንዝበዋል። በዚህ እንቅስቃሴ ውስጥ አንዳንድ የመንግስት አካላት ተሳታፊ ናቸው። ስለዚህ ይህ ከመሰረቱ መስተካከል መቻል አለበት። በተለይ አንዳንድ የክልል መንግስታት የወርቅ አቅርቦት ወደ ብሔራዊ ባንክ እንዲመጣ በማድረግ ረገድ ሊጫወቱት የሚገባው ሚና በተገቢው መልኩ እየተጫወቱ አይደለም። ይሄን መስተካከል ያለበት ጉዳይ ነው። አክለውም ባንኩ ከጸጥታና ደህንነት ተቋማት ጋር በመቀናጀት ህገወጥ የወርቅ ምርትና ግብይትን ለመቆጣጠር እየሰራ መሆኑን ጠቅሰው በዚህም ጠንካራ እርምጃ እየተወሰደ ነው ብለዋል። ወርቅ ወደ ብሔራዊ ባንክ እንዲመጣ ለማስቻል የተለያዩ እርምጃዎችን እየወሰደ ነው። አንደኛው እያደረግን ያለ ነው ከጸጥታ አካላት ከመከላከያ ከደህንነት መስራቤቶች ጋር በቅርብ እየሰራን ነው። ለተኛ በቅርቡ ጊዜ በአጠቃላይ በኢትዮጵያ ውስጥ ያለውን የማድን ዘርፍ እንቅስቃሴ ለማሳደግ ስትሪንግ ኮሚቴ ተቋቁሞ በአጠቃላይ ወርቅን ጨምሮ ሌሎች ማድናት ተመርተው ለኤክስፖርት እንዲቀርቡ የሚያስችል የቅንጅት መድረክም ተቋቁሟል። ሱምሱም በዚህ ጉዳይ ላይ የተሻለ ስራ ይሰራል ብለን አስባለን። ግን ከዛም ሁሉ አልፎ ኢትዮጵያ ብሔራዊ ባንክ የወርቅ ግብይት ስርዓትን ለማቀላጠፍ እና ለማጎልበት ከወርቅ ገበያ በተጨማሪ ከ60 እስከ 70% ተጨማሪ ኢንሴንቲቭ ድጎማ በማድረግ ወርቅ ወደ ብሔራዊ ባንክ እንዲመጣ ጥረት እያደረገ ይገኛል። የፕላን በጀትና ፋይናንስ ጉዳዮች ቋሚ ኮሚቴ ሰብሳቢ ደሳለኝ ወዳጆ በበኩላቸው ብሔራዊ ባንክ የወርቅ ምርት በበቂ ሁኔታ ለማዕከላዊ ገበያ እንዲቀርብ ተጨማሪ መመሪያና ፖሊሲ ማውጣት አለበት ብለዋል። የኢትዮጵያ ብሔራዊ ባንክ የጥቁር ገበያ የውጭ ምንዛሬ መከላከል ላይ በልዩ ትኩረት ሊሰራ እንደሚገባም በህዝብ ተወካዮች ምክር ቤት የፕላን በጀትና ፋይናንስ ጉዳዮች ቋሚ ኮሚቴ አሳስበዋል።